سلام سلام ودي تشانالي بيتسابوج انديت ناتشو زاري من ده تلبمدو خلو فين من باتشرو اسكانيا چوالو لچانالي دي شو ناتشو سبسكرايب بمارك بيتساب اندتونو يقابسو اسكا فيديو فتسامي درس عبراتو انكويو بزاريو ترقا لاسكانيا چو در كوت فين سپايدر هيدي تسنيو اولد تشاي اولد تيو تاون فيلميونا فيلمو بعد ننساو ستتاسرو يلا عبراتوريو تيت بونو قصوش مكراس لمي ترقا باتشو سووشي ترقا فيلمو سيجمر ري يتبالا سو عندك فلوس بيتشاون تكمتو نايوالا بما كتالم فيلمو كاكاميرو بس تجربة يميقنيو تننا مكرات شو لما عدرق يتزقاجو تن عبنستين اننا ماركن ياسا ينال ري يتلا يتغطى موتن يسميت مكيا يريوج يمي كوتاتر مساريا عبنستي جلا يقنيال مساريا هم بمتقنن ديري يساكي ستوال كزيام ري كماري تنستو ساكسا كيلونا مساكي جمرال አምነስቲም ማይኩን አብርቶ ለሳቅ የማይንቁም ነገር ማውራት ይጀምራል እሱ ግን ሳቁን ማቋረጥ አልቻለም ወደ ሁለተኛው ሙከራ ሲገቡ ደግሞ ማርክ በሩዋንዳ የተከሰተውን ዘግናኝ የዘር ጭፍጨፋ መተረክ ይጀምራል ሬይ ግን ሳቁን ሊገታ አልቻለም አምነስቲና ማርክ የሳቅ ስሜት መቀያየራው በመስራቱ ይደሰታሉ ከዚያም አንዲት ወርቃማ ኮከብ ሲለጥፍ እንመለከታለን በቀጣዩም ቀን አምነስቲ ወደ ስፓይደር ሄድ የመርመር ማይከል በጥበቃዎቹ ታጅቦ ሲገባ እንመለከታለን ከዚያም ተኝቶ የነበረው ጄፍ በአምነስቲ ጥሪ ይነሳል ወደ አንድ አረንጓዴ አካባቢ አይኑን ሸፍነው ወስደውት ተፈጥሮን ውብ አድርጎ እንዲመለከት ያደርጉታል እሱም ተመስጦ መመልከት ይጀምራል የሚመለከተው የፋብሪካ ጭስ ነው ነገር ግን ለሱ ውብ ሆኖ ነበር የሚታየው ወደ ማዕከሉ መልሰው ሊዚ ወደ ምትባለው ጓደኛው ሄዶ ያየውን ይነግራታል ከዚያም ወደ ክፍሉ ተመልሶ በትውስታ ይመሰታል የሆነ ቀን ምሽት ላይ ጄፍ ከፍቅረኛው ጋር ወደ ተጠሩበት ልደት ሄዶ መዝናናት ጀምረዋል በድንገት ጓደኛው መጥቶ በመኪና እንዲዝናኑ ይጠይቀዋል ሶስቱም ከመጠን በላይ ሰክረዋል ጄፍም መንዳት እየከበደው ይመጣና አደጋ ይደርስባቸዋል በቀጣዩ ቀን ጧት ጄፍ የመርመራው ክፍል ውስጥ በቅድሚያ ተገኝቷል አብነስቲና ማርክም ሙከራቸውን ለማድረግ ተዘጋጅቷል ከዚያ ማርፈዷን ይቅርታ እየጠየቀች የገባችው ሄተር ጄፍን ትቀላቀለዋለች ሙከራው ከመጀመሩ በፊት አብነስቲ ኖርማል እንዳሉ የሚያስቡትን ለማወቅ መጠየቅ ይጀምራል ሁለቱም አንዳቸው በአንዳቸው እይታ ውስጥ ምን እንደሚመስሉ ይጠየቃሉ ሁለቱም በንቀት ምንም አትልም ለክፉ አይሰጥም በማለት ይመልሳሉ ከዚያም ማርክ ሉቫክቲን ማለትም ስሜት ቀስቃሹን ይሰጣቸዋል በንቀት ሲተያዩ የነበሩት ጄፍና ሂተር አንዳቸው ለአንዳቸው ውብ እንደሆኑ መናገር ይጀምራሉ በመቀጠልም ማርክ በአብነስቲ ትዛዝ መሰረት አመቀው ያዙትን ፍቅር እንዲገላለጹ የሚያደርግ ይሰጣቸዋል ከዚያም ሁለቱም ፍቅራቸውን ከመገላለጽ አልፎ ዘለው መሳሳምና ልብሳቸውን ማውላልግ ይጀምራሉ ከዚያም የአብነስቲና የማርክ መኖር ረስተው ፊትለፊታቸው ወሲብ ይፈጽማሉ ከዚያም አብነስቲ በፍቅር የሚንሳፈፉትን ሄተርንና ጄፍን እየተመለከተ የተሰጣቸው ነገር ከጠፋ በኋላ ስለሚያሳዩት ባህሪ መተንበይ ይጀምራል እሱ እንደተራገረው ከስሜታቸው ሲነቁና ያሉበትን ሁኔታ ሲመለከቱ ይደነግጣሉ እየተፋፈሩ ልብሳቸውን ከለበሱ በኋላ በአብነስቲ ምስጋና ይሸኛሉ ከዚያም ጄፍ እንደተለመደው ወደ ሊዚ ይሄዳል የሰራቸውን ምግብ ለእስረኞቹ ለማከፋፈል እያወሩ ይወጣሉ ጄፍ ምግቡን እያደለ ሄተር ጋር ይደርሳል እሷ አሁንም ፍላጎት ያላት ትመስላለች እሱ ግን ሊዚን ስለሚያፈቅራት አንገቱን ደፍቶ በዝምታ ይሄዳል በቀጣዩ ቀን ደግሞ ጄፍና የሰዎች አይን የማጥፋት ሱስ ያለባት ሳራ የመርመራ ክፍል ውስጥ ተገናኝተዋል ሳራ ትስባለች የምትባል አይነት ሴት አይደለችም ጄፍም በተገጠሙባቸው ሰዎች ተገፋፍቶ ከሳራ ጋር ወሲብ ይፈጽማሉ አብነስቲና ማርክም ሳራ በስሜት በምታወጣው ድምፅ እየተገረሙ ምርምራቸውን ጨርሰው ይወጣሉ ጄፍና ሬይም ሬይ ሻወር ቤቱን አጽድቶ ሲመለስ ይገናኛሉ ከዚያም ሬይ ሻወር ቤት ውስጥ የተጸዳዳ ሰው እንዳለና እሱን እንደጠረጠረው ይነግሯል ጄፍም ግራ በመጋባት ይሄዳል በቀጣዩም ቀን ጧት ማርክ የጄፍን መቆጣጠሪያዎች እያስተካከለ እናየዋለን ከዚያም የተወሰነ ካወሩ በኋላ ጄፍ ከናብነስቲ ጋር ለመጀመሪያ ጊዜ ወደ ምርመራ ክፍሉ ይገባል ከዚያም ዴቭ የተባለው ምግብ የማይሰለቸው ታካሚ በቀኝ በኩል ባለው የምርመራ ክፍል ውስጥ እየተመገበ ይታያል አብነስቲ ለጄፍ ሄዶ ዳርክም ፍሎክስ የሚባለው ነዝ ከሁለቱ መርጦ ለአንዷ እንዲሰጣት ያስመርጠዋል ይህ እዝ ሰዎች ከቁጥጥር ውጭ ሆነው እንዲያብዱና ራስን እስከ መግደል የሚያደርስ እዝ ነው
ጄፍም የተቃርኖ ሐሳብ መሰንዘር ሲጀምር በመሃል አብነስቲ ዴቭ ሲያጋሳ ሰምቶ እንዴት ይሆን እንደሆነ ይጠይቃል። እሱም አጠገቡ ባለው ቃ ያስመለሰ መብላቱን እንደከተለና ያዋለ። ከዚያም አብነስቲ ወደ ጄፍ ተመልሶ እንዲመርጥ በድጋሚ ይጠይቃል። እሱም መምረጥ እንደከበደው ሲናገር አብነስቲ ከሁለቱ ጋር ካሳለፈው ነገር አንፃር ለማን እንደሚያደላ ይጠይቃል። እሱም ለሁለቱም ምንም ስሜት እንደሌለው ይመልስለታል። ግን ዳርክን ፍሎክሱን ስለቀመሰው ለሁለቱም እንደማይመኘው ይነግረዋል። ከዚያም ሴቶቹን ከሸኙ በኋላ ይለያያሉ። በመከተልም ጄፍ ጌም እየተጫወተ ያለ ዲዚ መጣ ከሰራችው እንዲበላ ተሰጣለች። ማውራት እንደጀመሩ ጥበቆቹ ይዘውት ይወጣሉ። ጄፍም ለቀድሞ ፍቅረኛው ኤማ ደውሎ ስላላገኛት መልእክት ያስቀምጥላታል። ይህ የመጨረሻው ደውልና ከሷ ውጪ መኖርን እንደለመደው ነግሯት ይመለሳል። ምሽት ላይም ወደ ሊዚ ሄዶ የአዲስ አመት ስጦታ ይሰጣታል። በቀጣዩም ቀን ሮገንና ጄፍ ምርመራ ክፍል ውስጥ ይገናኛሉ። ጄፍም ሊፈጠር የሚችለውን በመገመት አሻፈረኝ ብሎ ተነስቶ ይቆማል። በመከራ ሳምነው ሲቀመጥም ለሶስት ደቂቃ ያህል ከተፋጠጡ በኋላ ሂዱ ይባላሉ። እሱም ምንም ስላልተፈጠረ አንድ ነገር ጭንቅላት ውስጥ ይመጣል። ሳራና ሂተርን ቁጭ ብለው ከሁለቱ ዳርክን ፍሎክሱ ለማን ይሰጥ ብሎ ያስመረጠው ቀንም ምንም ሳይፈጠር እንደተለያዩ ትዝ ይሏል። ጄፍም በቀጥታ ወደ አብነስቲ ነበር ያመራው። ውስጥ ሲገባም ሄተር ተቀምጣ ይመለከታታል። ከዚያም ለአብነስቲ ለእሷም ከስሜት ቀስቃሾቹ የቱ እንዲደረግ እንዳስመረጣት ይጠይቀዋል። ሄተርም ጣልቃ ገብታ እንዳስመረጣት ግን ምንም እንዳልመረጠች ነግራው ትወጣለች። ከዚያም አብነስቲ ላይ ሲጮህበት የእሱ ምርጫ እንዳልሆነና ከእሱ በላይ ያሉት ባለሙያዎች እንዳዘጋጁት ይነግረዋል። ከዚያም አብነስቲ እዚህ ሁላችንም የተገኘ ነው ነጋችንን ለማሳመር ነው ሲለው ጄፍ አምኖ በድጋሚ ከሮገን ጋር ይቀመጣሉ። ጄፍም ሳራ እንደምትኖር ስለገመተ ሰላምታ ይጠይቃታል። ከዚያም አብነስቲ ማርክን እስከ በር እየሸኘው እናያለን። ነገር ግን ማርክም በዳርክን ፍሎክሱ ሙከራ ላይ ብዙም ደስተኛ አይመስልም። አብነስቲም ማርክን ሸኝቶ ጥሩ ስሜት እንዲሰማው የሚያደርገውን እንስት ተጠቅሞ ይተኛል። በቀጣዩ ቀን ጄፍና ሊዚ አንድ ላይ እየተመገቡ ይታያሉ። እሱም ስለ ዳርክን ፍሎክሱ ጉዳይ ያወራታል። እሷም ጥሩ ሰው እንደሆነ ነግራ ታበረታዋለች። ከዚያም አብነስቲ እጾቹን እንዲያስተካክልለት ለማርክ ነግሮት ይቀመጣል። ነገር ግን ማርክ በመጥፎ አስተያየት ሲመለከተው ነበር። ጄፍም ሳይታሰብ ወደ ክፍሉ ይገባል። አብነስቲም በድንጋጤ ተነስቶ ሲቆም ጄፍ ይቅርታ ጠይቆ ይወጣል። እሱም እየተበሳጨ ማቴሪያሎቹን ይደብቃቸዋል። ከዚያም ሄተር ወደ ክፍሉ ብቻዋን ትገባለች። ጄፍም ዞሮ ሲመለከተው ዳርክን ፍሎክሱን ሊሰጣት እንደሆነ ይነግረዋል። ጄፍ እንደለመደው ሊቃወመው ሲሞክር ምንም ጓደኝነት ቢመሰርቱም ይሰማው ግዴታው እንደሆነ ያስታውሰዋል። ከዚያም ሄተር ዳርክን ፍሎክሱ ይሰጣታል። እሷም እንዳልወደደችው መናገር ትጀምራለች። ከዚያም ራሷን ከግድግዳው ጋር ማጋጨት ስትጀምር መቆጣጠሪያው ይበላሽና ከቁጥጥር ውጭ ይወጣል። ከዚያም አብነስቲ ማርክን እንዲሄድላት ይነግረዋል። ነገር ግን ሊደርስላት አልቻለም ነበር። አብነስቲም በድንጋጤ መሳሪያዎቹን ቆልፎ ሲሄድ ቁልፉን መሬት ላይ ይጥሏል። ከዚያም ጄፍ ቁልፉን ከፍቶ ሲመለከት ካምፓኒው በራሱ ቁጥጥር ስር እንዳለና የሚያዘው አካል እንደሌለ ይደርስበታል። በመቀጠልም ቢንጎ ላይ ኮከቦች ተለጥፈው ይመለከታል። ኮከብ ያልተለጠፈባቸው ቁጥሮች ገና ያልተሞከሩ የስሜት መቆጣጠሪያዎች ሲሆኑ፣ የተለጠፈባቸው ደግሞ ስኬታማ የተሆነባቸው ናቸው። ከዚያም አብነስቲ ጄፍን ብቻውን ጥሎት እንደመጣና ቁልፉን ኪስ ውስጥ እንዳልከተተው ሲያስታውስ ሮጦ ይመለሳል። ጄፍን በፍጥነት ወደ ነበሩበት መልሶ ይጠብቋል። ከዚያም ምሽት ላይ ማርክ እንደደበረው የተመለከተው አብነስቲ ሊያረጋጋው የተለመዱትን የሽንገላ ቃላት ይጠቀማቸዋል። ወደ ጄፍም ሄዶ ሊያጽናናው መሞከር ይጀምራል። ከዚያም አንድ ሀሳብ አምጥቶ ተያይዘው ይሄዳሉ። አብነስቲ ለራሱና ለጄፍ ለሳቅ የሚሆነውን ሲሰጥና ቁም ነገር እያወሩ ሲያሽካኩ ያመሻሉ። በቀጣዩ ቀን ሊዚ የምርምር ክፍል ውስጥ እንደ እብድ ስትጮህ እናያታለን። ምክንያቱ ደግሞ ለሄተር የተሰጣ ዳርክ ፍሎክ ስለተሰጣት ነበር። እሷም ስቴፕላሩን እያየች ስለነበር ስቴፕላር እንደሆነና የሚያስፈራ ነገር እንደሌለ ቢነግሯትም ፍርሃቷ ሊቆም አልቻለም። ማርክም ስለሰጋ እንዲያቆሙ ለአብነስቲ ይነግረዋል። ከዚያም ለጄፍ የተፈጠረውን ነግረው ለምን እሺ ማለታቸውን እንደሚቀጥሉ ትጠይቀዋለች። እሱም ይገባኛል ብሎ ስለሚያስብ ነበር። ከዚያም ጄፍ ለዚህ ማዕከል የዳረገውን ቅጽበት ለሊዚ መናገር ይጀምራል። በዚያን ምሽት ሶስቱም ሰክረው ነበር፤ የጄፍ ፍቅረኛ የነበረችው ኤማ፣ ጓደኛውና ጄፍ። የጄፍ ግን የተለየ ነበር። ከዚያም ጄፍ በፍጥነት የሚነዳው መኪና ውስጥ ገብተው መዝናናታቸውን ይቀጥላሉ። ጄፍም ከቁጥጥር ውጭ ይወጣና ከግንድ ጋር ተጋጭቶ አደጋ ይደርስባቸዋል። ጄፍ እንደ እድል በፊት መስኮቱ ተወርውሮ ስለወደቀ ይተርፋል።
ሲነቃ ግን መኪናው መንደር ጀምሮ ነበር። ጓደኛውን ያወጣውና ሲመለከተው በህይወት የለም። በህይወት የነበረችውን ኤማን ሊያወጣት ሲሞክር እሳቱ ይቀድመውና ከእጁ ታመልጣለች። ስልክ መደወል ተፈቅዶለት የሚወጣ ሰዓትም ስልኳ ዝግ ስለሆነ ዝም ብሎ ነበር አውርቶ የሚመለሰው። ሊዚም እንዳዘነች ነግረው በዚያው ፍቅር ይሰራሉ። ከዚያም ተቀምጠው ትኩስ ነገር መጠጣት ጀምረዋል። ከዚያም ስለ እስረኞቹ ሚስጥር ማውራት ይጀምራሉ። ሬይ አደገኛ ነፍሰ ገዳይ እንደሆነና ግድንግዱ ሮገን ደግሞ ሚስቱ ስትማግጥበት አግኝቷል ከስምንተኛው ፎቅ መስኮት አውጥቶ እንደ ጣላት ያወራሉ። በመሃልም አምነስቲ ይመጣና እየተጫወቱ እንደሆነ ጠይቋቸው ተሰናብቷቸው ሲሄድ እኩል ሲመልሱለት ቆም ብሎ በጥርጣሬ ይመለከታቸዋል። ምክንያቱም እስረኞቹ ፍቅር እንዲጀምሩ አይፈለግም። ፍቅር ከጀመሩ ነፃነታቸውን ወደመፈለግ መሄዳቸው ስለማይቀር ነበር። ጄፍ እስኪተኛ ጠብቁም ክፍሉን በካሜራው መበርበር ይጀምራል። ከዚያም ሊዚን እንደ ሳላት ሲመለከት ፍቅር ውስጥ እንዳሉ ያረጋግጣል። በቀጣዩም ቀን እንደተለመደው ጄፍና ማርክ ምርመራውን ለመጀመር የአምነስቲ መምጣት እየጠበቁ ነው። እሱም ብዙም ሳይቆይ ስልክ እያወራ እንደነበር አስመስሎ ይገባል። ለነ ጄፍም አሁን ተደውሎለት ዳርክ ፍሎክሱን ለመጨረሻ ጊዜ እንዲሞክር እንደታዘዘ ይናገራል። ጄፍም ዝም ብሎ ቆይቶ ምርመራ ክፍል ውስጥ ሊዚ እንዳለች ሲመለከት አሻፈረኝ ይላል። አምነስቲም የመጨረሻ ሙከራቸው ስለሆነ ሌላ ሰው ስለማይጎዳ እንዲያስብበት ይነግረዋል። ጄፍ እንደሄደም ለማርክ ብልቃቶቹን እጥፍ እንዲያደርግበት ይነግረዋል። ማርክም እንደታዘዘው ወደ ጄፍ ይሄዳል። ሰዎችን የመርዳት ፍላጎት ያለው ማርክ የዚህ ሁሉ ነገር ባለቤት ራሱ አምነስቲ መሆኑን ሲያውቅ በጣም ያዝናል። እሱም ዓለምን እንደሚቀይሩ አሳምኖት እንደነበር ሲነግረው ጄፍ አሁንም እድሉ እንዳለው ነግሮት ይለያያሉ። በቀጣዩም ቀን የምርመራው ክፍል ውስጥ አምነስቲና ጄፍ ብቻ ይገናኛሉ። ምክንያቱም ማርክ ፍቃድ ጠይቆ ስለወጣ ነበር። ከዚያም በትላንትና ዕለት በተነጋገሩት መሰረት ለጄፍ አስቦበት ከሆነ እንዲያደርገው መቆጣጠሪያውን ይሰጠዋል። እሱም ወደ መስታወቱ ተጠግቶ አይን አይኗን እያየ እንደማይችል ይነግረዋል። በዚህ የተበሳጨው አምነስቲም ጄፍን ለማሳመን በማሰብ የገባችበትን ምክንያት እንድትነግረው ይጠይቃታል። ጄፍ ግድ እንደማይሰጠው ይናገራል። አምነስቲም ስታንገራግር በማየቱ ፋይሏን አውጥቶ ማንበብ ሲጀምር ሊዚ የገዛ ልጇን ገላ እንደገባች ትናገራለች። ጄፍም በውዝግብ እያያት እሷም ደግሞ እያንዳንዱን ቀን ያለ ልጇ እየጀመረች ከምታገኘው ጸጸት አምነስቲ ያዘዘላት ዶዝ እንደሚሻላት ትነግሯለች። ጄፍም ዳርክን ፍሎክሱን ይሰጣታል። ወደ አምነስቲ ሲዞርም አምነስቲ መሳቅ ይጀምራል። ይህ ባህሪው ያበሳጨው ጄፍም ለአምነስቲ ፍርሃትን የሚለቀውን ይሰጠዋል። እሱም ማርክ እንዳልታመመ ይጠይቀዋል። ጄፍም የእሱን ብልቃቶች በሙሉ እንዳወጣቸውና ለእሱ ደግሞ ዳርክን ፍሎክሱን ከቶለት እንደወጣ አሁን ደግሞ ፖሊስ ይዞ እየመጣ መንገድ ላይ እንደሆነ ይነግረዋል። ከዚያም ዳርክን ፍሎክሱን ይሰጠውና አምነስቲ መሰቃየት ይጀምራል። ከዚያም ዳርክን ፍሎክሱን ያጠፋለትና የሚያናዝዘውን ቢሲክስ የተባለውን ዶዝ ይሰጠዋል። ከዚያም ሁሉንም ነገር መዘግዘግ ይጀምራል። ይህን ሁሉ ያደረገው ግን ሰዎችን ለመጥቀም አስቦ እንደሆነ ይናገራል። ቢሲክስ የተሰጣቸው ሰዎች የታዘዙትን ያለማንገራገር የሚፈጽሙ ናቸው። ከዚያም ሄተር ላይ የሰራውን ግፍ ለሁሉም እንዲነግራቸው ያዘዋል። አምነስቲም እንደሚታሰር ሲነግረው ጄፍ እውነትም አንድ አይነት ሰዎች እንደሆኑ ሲናገር አምነስቲ ፈገግታው ከስሜቱ አምልጦ ይታያል። ለምን ፈገግ እንዳለ ሲጠይቀውም ከሰባት ወር በፊት ነፃ እንደወጣ ይነግረዋል። እሱም ተበሳጭቶ በሩን እንዲከፍተው ያደርገዋል። ከዚያም በመሄድ ላይ እያለ አምነስቲ ስለት ያወጣል። ጄፍም ስለቱን ለሱ እንዲሰጠው ሲያዘው አምነስቲ ራሱን ለሁለት ሰከንድ ካዳመጠው በኋላ እንደማይሆን ይነግረዋል። ጄፍም ቢሲክስ እንደማይሰራ ሲናገር አምነስቲ እንደሚሰራ ነገር ግን በአንድ በሚወደው ነገር በመጣበት ሰው ላይ ግን እንደማይታሰብ ገልጾለት መጣላት ይጀምራሉ። አምነስቲም ጄፍን ጥሎት ለሊዚ ዳርክን ፍሎክሱን እስከ ጥግ ይሰጣትና መቆጣጠሪያውን ይሰብረዋል። እሷም ሄተር እንደሆነችው ክፍሉን ማተራመስ ትጀምራለች። ከዚያም ሊዚ ቀበቷን አንገቷ ላይ አጥልቃ ራሷን በራሷ ታንቃለች። ይህን ያየው ጄፍም አምነስቲን ዘርሮት ወደ እሷ ይሮጣል። ከዚያም የዶዝ ቤቱን ባዶ ካደረገው በኋላ አረጋግቶ ይዟት ይወጣል። አምነስቲም ከተዘረረበት ሲነሳ እንደ ሄተር ዶዝ ቤቱ ተበላሽቶ ስለነበር ስሜቱ መገለባበጥ ይጀምራል። ከዚያም ከስሜቱ ጋር እየታገለ ለእስረኞቹ ሊዚና ጄፍ እያመለጡ እንደሆነና ለራሳቸው ብለው እንዲያስቆሟቸው ያዛቸዋል። ይህን ተናግሮም መሳሪያዎቹን ሰብስቦ ለማምለጥ ይሮጣል። እነ ጄፍም ከሬይና ሳራ ጋር ግብግብ ውስጥ ከገቡ በኋላ ሁለቱንም ዘርረዋቸው ያልፋሉ። ዴቭ መንገዳቸው ላይ ሲገባም የምግብ ካዝናውን ቁልፍ ሰጥተው የተገጠመበትን ቢሲት አፈራ ብልተውት ያልፋሉ። አምነስቲም ስሜቱ እየተደበላለቀበት ፖሊሶቹን ለማናገር መሞከር ይጀምራል። በዚህ መሃልም ጄፍና ሊዚ በትንሿ ጀልባ ያመልጣሉ።
بمعلم يابنستي سميت تفترون وبادر قوما سايتي جمرال السوم إياد تاتامو كتراراو غار تغاشتو يموتال بستامتر رشام كسر بيتو يعملاتو تنية جيفنا يليزين دستا يتملكتن فيلمو يابكال ودي چانالي بيت سووش حساب استيتا چون يلقساتو چانالي انديار جيرد دا چون سلونا كالبا مساقنالو بكتا اند سرالاتو يمتفلقوت فيلم كالة كحساباتو غار كومنت لأسكم تولي حساب مستتا چو كال كرر يابنستي عالمن مك ايرا منگر كتمتشاتو اجاتونا سايو ويديو لايك يادرگاتو چانالي تر راشن ديو للتا گزون ييتا يو بكتا يو تر راكاسكن لگانا اندرس چاريا كوين. I am Stephen. Nice catching up. Don't just stand there. The idiot's back. Nor will soon learn. You need to give me control. You understand?